gion tube ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰ ሰኔ 30 ቀን 2014 ዓ ም የህዝብ ተወካዮች ምክር ቤት 16ተኛ መደበኛ ስብሰባውን በወቅታዊ ጉዳዮችና ና በ2015 የፌዴራል መንግስት ረቂቅ በጀት ላይ ጠቅላይ ሚኒስትር አብይ አህመድ በተገኙበት አካሂዷል በስብሰባውም የተለያዩ የምክር ቤት አባላት ማህበራዊ ፖለቲካዊና ምጣናብታዊ ሀገራዊ ጉዳዮች ላይ ትኩረት ያደረጉ ጥያቄዎችን ለክቡር ጠቅላይ ሚኒስትሩ አቅርበዋል በተጨማሪም ምክር ቤቱ በ2015 የፌዴራል መንግስት ረቂቅ በጀት ላይ ተዋይቶ ለማስፈጸም አድርጓል በምክር ቤቱ አባላት ለጠቅላይ ሚኒስትሩ ከቀረቡት ጥያቄዎች መካከልም መንግስት የህዝቦችን ዘላቂ ሰላም ለማስከበር ና የሽብር ቡድኖችን ከሀገራችን ጨርሶ ለማጥፋት ምን እየሰራ ነው የፌዴራልና የክልል መንግስት ባለስልጣናት የሽብር ቡድኖችን እኩይ ተግባር ከማለት በላይ መረጃ የመስጠትና የመደገፍ ስራ ይሰራሉ የሚባለውን ጉዳይ እንዴት ስ ይመለከቱታል የክልል መንግስታት በክልላቸው የሚኖሩ ዜጎችን ሰላምና ደህንነት ማስጠበቅ አልቻሉ ለምን አይጠየቁም በለውጡ ስም የገቡ ከላይ እስከታች ያሉ ቀን ቀን መሪ ማታ ማታ አሸባሪ የሆኑ ሰዎች አሉ እነኚህ ሽብርተኞች በፈጸሙት ወንጀል ልክ ለምን እርምጃ ሳይወሰድባቸው ቀረ ለወደፊት ውስጥ ጭፍጨፋው እንዳይፈጸም ምን ታስቧል በተለያዩ አካባቢዎች የጸጥታ ችግር ከመፈጠሩ በፊት አስቀድሞ መከላከል አይገባም ነበር የንጹሕ የንጹሐንስ ሞት መቼ ያቆማል በቀጣይስ እንዳይከሰት መንግስት ምን አቅዷል የሚሉና ሌሎችም ጥያቄዎች ይገኙበታል እኛም ጠቅላይ ሚኒስትሩ የሰጧቸውን ምላሾች በፈርጅ በፈርጁ እንደሚከተለው በንባብ ልናሰማችሁ ወደናል አብራችሁን ቆዩ በግፍ ስለተጨፈጨፉት ንጹሀን ጠቅላይ ሚኒስትሩ የሰጡት ምላሽ ጠቅላይ ሚኒስትር አብይ አህመድ በዚህ የፓርላማ ምላሻቸው በግፍ ህይወታቸውን ላጡና ለተገደሉ ንጹሀን ዜጎች የተሰማቸውን ሀዘን ገልጸዋል ባልሰሩት ወንጀል በማይመለከታቸው ጉዳይ ባልተገባ መንገድ ህይወታቸውን ከሚቀጥፉ ገዳዮች አጥፊ ስብስቦች በእጅጉ ዜጎቻችን ህይወታቸውን መታደግ ባለመቻላችን ጥልቅ ሀዘን ይሰማናልም ምን ያሉ ደም በከንቱ የሚያፈሱ የትኛውንም ስብስብ ለማጥፋት በጀመር ነው እንቀጥላለን ያሉት ጠቅላይ ሚኒስትሩ የጥፋት ኃይሎች ኢትዮጵያና ኢትዮጵያውያንን መግፋት ማጎሳቆል ይችሉ እንደሆነ እንጂ ከዋናው ዓላማ አያሰናክሉንም መንግስት 24 ሰዓት የዜጎቹን ህይወት ለመታደግ ከፍተኛ ጥረትም ያደርጋል ብለዋል በሚፈጠሩ ችግሮች ሁሉ ህይወታቸውን የሚገብሩ የጸጥታ አካላት እንዳሉ ማወቅ እንደሚያስፈልግ በማስገንዘብም ይህንን ዋጋ የሚከፍለው የተለየ ጥቅም አግኝቶ ክፍያ ተሰጥቶት አይደለም በማይመች ሁኔታ ውስጥ ሆነው ነው የጸጥታ ኃይሎቻችን ዋጋ እየከፈለው ያሉት ለእነርሱ ክብር መሰጠት ይገባል ብለዋል ኢትዮጵያ ስላለችበት ፈተና አስመልክቶም ጠቅላይ ሚኒስትሩ ሲናገሩ ጸጥታን ከማስከበር ጋር ተያይዞ ኢትዮጵያ ስላለፈችበት ፈተና የሚከትለውም ብለዋል ሁሉም አቅጣጫ ሰጭ እንጂ አዳማጭ የለም ይህ የበለጠ ዋጋ ያስከፍለናል በዚህ ሳምንት ውስጥ አዲስ አበባ ላይ ከስድስት በላይ የሽብር እቅድ ከሽፏል የዛሬው እቅዳቸውም አሶሳ ላይ ነበር ብለዋል የመንግስት ቀዳሚ ተግባር ሰላምና ደህንነትን ማስጠበቅ ነው ትክክል ነው የህዝብም ቀዳሚ ተግባር ይኸው መሆኑን ግን መረዳት ያስፈልጋል ያሉት ጠቅላይ ሚኒስትር አብይ የኢትዮጵያን ፈተና ብዙ መልክ ቢኖረውም በሁለት መልክ ማየት እንደሚቻሉም ጠቁመዋል አንደኛው ኢትዮጵያ ላለም ያላት አስተዋጽኦ እኛ ኢትዮጵያን እንደምናስበው አለመሆኑ ችግር ፈጥሮብናል ውጭ ሀገር ያሉ ሰዎች ለሀገራቸው የሚሰሙት የሚያዩት ክፉ ክፉ ስለሆነ መልካም ነገር ያለ አይመስላቸውም ስለዚህ መምጣትና ማየት አለባቸው ብለዋል ኢትዮጵያ ውስጥ እየተካሄደ ያለው ጦርነት የግራጫ ጦርነት ነው የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው ያሉት ጠቅላይ ሚኒስትር ይህ የመረጃ ጦርነት ኢትዮጵያ ለማስቆም ትሞክራለች። ግን ብቻዋን አትችለውም ብለዋል ሁለተኛው የዲፕሎማሲ ጦርነት ነው ሶስተኛው ደግሞ የሳይበር ጦርነት ነው ሲሉ የቀጠሉት ጠቅላይ ሚኒስትር አብይ አህመድ ለተከበረው ምክር ቤት ላረጋግጥላችሁ የሚፈልገው ማንም ሀገር ከኢትዮጵያ ጋር ተዋግቶ ማሸነፍም ማፍረስም አይችልም ይሄ ሲባል ግን አርፈው የተኛሉ ማለት አይደለም ዛሬ በሰሜን ነገ በሌላ አቅጣጫ ይመጣሉ ለዚህ ዙሪያ መለስ ጦርነት ቀድመን ስለተረዳን መከላከያችን ጠንክረናል ዛሬ ያለው መከላከያ ሰራዊት ትናንት የነበረው አይደለም በሁሉም መልኩ እጅግ የተሻለ ነው ብለዋል ለዛሬ ብቻ ሳይሆን ለነገ ትውልድም ጭምር ሆን የሚሆን መከላከያ ተገንብቷል ይህንንም በአይናችሁ አይታችኋል መከላከያ ስራዊት በዚህ የቅድመ ዝግጅት ስራው ቢያንስ 95 በመቶ ተሳክቶለታል በየቀኑ በየቦታው ትንኮስ አለ አሳዛኝ ነገር ሲያጋጥም መጀመሪያ የሚጠበቀው መበታትን ሳይሆን መሰባሰብና ጠላትን መመከት ነው አዲስ አበባ ላይ አሁንም ሰፋፊ ፍላጎቶች አሉ በየቀኑ በርካታ የጦር መሳሪያ ና ወታደር እያያዝን ነው በየቀበሌው ወታደር ማስቀመጥ ግን አንችልም እንኳን እኛ አሜሪካ አልቻለችም ብለዋል ችግሮችን ለመፍታት የተቀመጡ ስትራቴጂዎች ችግሩን ለመከላከል ግልጽ የሆነ ስትራቴጂ ልጅ ተቀምጦ እየተሰራ መሆኑን የገለጹት ጠቅላይ ሚኒስትሩ ለዚህም አራት ስትራቴጂዎችን ጠቅሰዋል የመጀመሪያው አስቀድሞ መከላከል ሁለተኛው መከታተል ሶስተኛው መጠበቅ አራተኛው ደግሞ መዘጋጀት እንደሆነ በመግለጽም ጠላቶቻችን በመዋቅር ውስጥ ሰው ይገዛሉ ይሄን ለማጥራት እየሰራን ነው እስካሁንም ብዙዎችን አጥጥተናል ብለዋል ከዚህም ባሻገር ሚዲያዎችና ባንዳዎችም ግልጽ ጠላቶቻችን ሆነዋሉ እነኝንም አቅማችን በፈቀደ መጠን እንከላከላለን በየቀኑ እየተወጋን እየተፈተንን መስዋዕትነት እየከፈልን ጅግ ለማመን በሚከብዱ ነገሮች ውስጥ እያለፍን ነው በየቀኑም እየተማር ነው ብለዋል ፈተናዎች እያጠነከሩ ወደፊት እየተጓዙ ነው ኢትዮጵያ ወደ ዳገት ጉዞ ላይ ናት ያሉት ጠቅላይ ሚኒስትር አብይ ወደፊት በጣም ቅርብ ነው ግን ከባድ ነው ዳገት ስለሆነ ስለዚህም ከፍተኛ ጉልበት አንድነትና ትብብር ያስፈልጋል ብለዋል የኢትዮጵያን የዳገት ጉዞ ከቻላችሁ ወደ ላይ ደግፏት ካልቻላችሁ ስሜት ካሸነፋችሁ ቢያንስ እንዳትንሸራተት ታኳ አስቀንጡላት ጥላቶቻችን የሚፈልጉት ወደ ኋላ እንድትንሸራተት ነው ያንን አታድርጉ ጥላት እንድንከፋፈል ስለፈለገ ብቻ ያንን መደገፍ ጠቃሚ አይደለም በማለትም አንድ አንድነት ሁሉ አልጋ ባልጋ በሆነበት ጊዜ ብቻ ሳይሆን በችግር ጊዜ አብሮ በመሆን ኃላፊነት በመውሰድ ለመስዋዕትነት ዝግጁ በመሆኑም ጭምር እንደሆነ ተናግረዋል አሸባሪው ሸኔን በተመለከተ ጠቅላይ ሚኒስትር አብይ አህመድ የምዕራብ ኦሮሚያ ጭፍጨፋ እየፈጸሙ የሚገኘውን የሸኔ አሸባሪ ቡድን አስመልክተው በሰጡት ምላሽ ሸኔ የኦሮሞ ቀንደኛ ጠላት ነው ሸኔ ለማንም የማይመለሱ የአውሬዎች ስብስብ ነው ለምንድ ነው አውሬ የሆኑት የሚለው ግን ጥናት ይፈልጋል የፖለቲካ ዓላማ ግን የላቸውም ብለዋል አያይዘውም የሸኔ አላማው አገር ማፍረስ ነው ሁለት ልጆችን አገር ሊታደጉ ዘምተዋል ተብለው በሸኔ የተገድሉ አባት አሉ የመከላከያ ስራዊት አመራሮች ቤተሰቦችንም ገድለዋል በመቶ የሚቆጠሩ አመራሮችም እንዲሁ ተገድለዋል ሸኔ የኦሮሞ ተወካይ አይደለም አንደኛ ጠላት ነው በሸኔ ምክንያት ወለጋ ልማት ቆሟል ይህን ጠላት የሁላችንም ጠላት ነው ብለን ከተነሳን እናጠፋዋለን ብለዋል በተጨማሪም ለሸኔ የሚራራ የሚያዝን የተለየ ስሜት የለንም እንደ ሸኔ ያሉ ኃይሎች ዋና ፍላጎታቸው ፓርላማውና ሚዲያው ብሎም አለም ስለ እነሱ እንዲያወራ ነው ለእናንተ ባንናገርም በእያንዷ ንዶ ደቂቃ እየተዋጋናቸው እንገኛለን ብለዋል ጽንፈኞች በየትኛውም ሰፈር ይደራጁ ሁለት መርዝ አላቸው ያሉት ጠቅላይ ሚኒስትር አብይ አንደኛው የኔ ብቻ ጥሩ ነው የሚል ነው ሁለተኛው በጣም የበዛ የራስ አዘኒታ የነገሮች ሁሉ ማዕከል ራስ ብቻ ማድረግ ነው ጽንፈኝነት አለምን አልጠቀመም ኢትዮጵያን የማይጠቅሙ መግረፍና ማፈን ከብልጽግና ጋር አብሮ አሄድም ለጠላት ተገማች አንሆን ሲሉ በፓርላማ ቆይታቸው ጠቅላይ ሚኒስትሩ ተማጽነዋል